እቤት ግቡና አንድ የቤት ስራ አልስታችሁ። መቼም በየቤታችን ቡና ይፈላል፣ ቢያንስ ብርጭቆ ወይም ስኒ አይጠፋም። ስኒው ውስጥ ውሃ ሙሉና ስኒውን በጣም ነቅንቁት። ምን ይሆናል ውሃው? በጣም ነቅንቁት። ውስጡ ውሃው በጣም እስኪዞር ድረስ ውሃው ምን ይሆናል? ይናወጻል አይደል? እና ያ ውሃ ሲናወጽ ህንድ ውቅያኖስ የሚናወጽ ይመስላችሁ? ቀይ ባህር የሚናወጽ ይመስላችሁ? ጣና የሚናወጽ ይመስላችኋል? ሻላ የሚናወጽ ይመስላችኋል? የእነዚህ ሰዎች ማዕበል የስኒ ማዕበል ነው። እነሱ ስኒውን ሲያዩት አገር ያተራመሱ ይመስላችኋል፣ ግን ስኒ ነው፣ ስኒ ነው። ከዛ አይዘልም። ውቅያኖሱ ስኒ ውስጥ ውሃ መኖሩን ራሱ አያውቅም። እንኳን የውቅያኖሱ ውሃ የብርጭቆ ውሃ ስኒ ውስጥ ውሃ መኖሩን አያውቅም። እቤት ያለው የበርሚሉ ውሃ እንኳን አይናወጽም። ጆግ ውስጥ ያለው ውሃ እንኳን አይናወጽም የስኒው ውሃ ሲናወጽ። ያንን መከራ የሚቀበለው ሰው ግን በጣም ብዙ ጉልበት ስለሚያወጣ ስለሚለፋ፣ እሱን ለማዞር በጣም ስለሚለፋ እና ብዙ የደከመ ስለሚመስለው አገሩ በሙሉ የተናወጠ ይመስላል። እሱን ደከመው እንጂ ውሃው ያው ነው። እነዚህም ሰዎች ይደክማሉ እንጂ ቤተ ክርስቲያን እንደሆነ ጸንታ ነው የምትኖረው። እስካሉት የተዋህዶ ልጆች እየዞረ እድሜ ዘመኑን ህይወቱን ሁሉ ለቤተ ክርስቲያን የሰጠ አሁን ደግሞ እጅግ ትልቅ ስራ ለሀገርም ለቤተ ክርስቲያን እየሰራ ያለ የተዋህዶ ምልክት የሁላችን መምህር የምናከብረው የምንወደው ወንድማችን ሙሐዘ ጥበባት ዳንኤል ክብረት በመካከላችን አለ። እኛን አገልጋዮችን የሚያበረታን ነው። ለብቻችን በር ዘግቶ አሁን ሳይሆን ከፊት ፊት ፊት ገና የዛሬ 8-9 ዓመት በዚህ ዝመቱ በዚህ ንበርታ በዚህ ስበኩ እያለ የሚያሰለጥነን ነው። ከራሱ ወጪ እያደረገ ጉባኤዎችን የሚያዘጋጅልን ነው ከኪሱ እና በእውነት ውበታችን ነው፣ ምልክታችን ነው፣ ጌጣችን ነው። እንደሱ ያሉትን ሺህ ያድርግልን እግዚአብሔር። አሁን ዛሬ እንደምንም ሳይነግረን በዚች በኩል ብቅ አለ። ምን ነው ስለው የማንቂያ ደወሉን እንዴት እየደወላችሁት እንዳለ ሊየው ብዬ ነው አለ። እንግዲህ መጥቷል፣ በመካከላችን ነው። እንግዲህ እሱ የሚለንን ለእኔም ለእናንተም ለሁላችንም የሚያስተላልፈውን መልእክት እንሰማለን። እስከዛ ጧፋችን እየተለኮሰ ይቀጥላል። ከማዱ ጧፍ ነው የበራው፣ ውጩ የሃይማኖት እዛ ድረስ ነው። ከተማው ነው? ኧረ ከተማው ነው፣ ሜክሲኮ ነው የሚታየው። የመድኃኔዓለም ያለ ቁጭ በሉ ቁጭ በሉ አሁን ቁጭ በሉ ቁጭ በሉ የመድኃኔዓለም ቁጭ በሉ። ሙሐዘ ጥበባት ዳንኤል ክብረት አሁን ወደኛ ይመጣል። እሱን ቁጭ ሳትደቁት በመድኃኔዓለም ቁጭ በሉ። መነሳት አይቻልም። ጧፍ ከመጀመሪያ ጀምሮ ይለኮሳል። ለኩሱ ጧፍ አብሩ ሁላችሁ። ወደ መምህራችን ድምፅ የለም። አረ በማርያም እንደምን አመሻችሁ። በዚህ ያደረሰን ሁሉ አባታችን እግዚአብሔር ክብር ምስጋና ለእርሱ ይሁን። እኔ ላስተምር አይደለም የመጣሁት፣ ካለው ከጉባኤው በረከት ለማግኘት ነው። ከተጋበዝኩና እዚህ ከቆምኩ 5 ደቂቃ አጭር ነገር ብቻ እናገራለሁ። እስራኤል ከግብፅ በወጡ ጊዜ ከኋላ ፈርዖንን ያህል ከባድ ኃያል ንጉሥ ከፊት የኤርትራ ባህርን ያህል ሊሻገሩት አስቸጋሪ ባህር አጋጥሟቸው ነበር። 600,000 ሕዝብ ነው የወጣው። አረጋውያን አሉ፣ ሕፃናት አሉ፣ አቅመ ደካሞች አሉ፣ አካል ጉዳተኞች አሉ፣ ማየት የማይችሉ አሉ፣ ረሃብተኞች አሉ። ብዙ አይነት ሕዝብ ነው የወጣው። ስንቅ ይዘው የወጡ አይደሉም።
ያላቸውን ጋግረው የወጡ ህዝቦች ናቸው። በዚህ ምክንያት ኤርትራ ባህር ላይ ሲደርሱ ጭንቅ ሆነ። ከኋላ ፈርዖን አለ፣ ከፊት ያልተከፈለ ባህር አለ። ህዝቡ ፈራ። ይህንን ባህር እንዴት እንሻገረዋለን ብሎ ፈራ። ህፃናትን ያዘሉ እናቶች፣ አቅመ ደካሞችን የሚረዱ ጎልማሶች፣ እንደገና ደግሞ ፈርዖን እና ሰራዊቱ የት እንደደረሱ ከየት እየመጡ እንደሆነ መረጃ አለን የሚሉ ሰዎች፣ ስለ ኤርትራ ባህር ስለ ጥልቀቱ በውስጡ ስላለው አሳ አንበሪ እናውቃለን የሚሉ ሰዎች፣ ከዛ በተጨማሪ ደግሞ የማያዩትን እንመራለን፣ አቅመ ደካሞችን እንሸከማለን፣ እናሻግራለን ብለው የሚያስቡ ሰዎች ህዝቡን ጭንቅ ውስጥ አሉ። ከባድ ነው፣ ባህሩን መሻገር በጣም አስቸጋሪ ነው፣ አይቻልም። ዝም ብሎ ነው ሙሴ ይዞን የወጣው። እግዚአብሔር የሚባለው የለም፣ የግብፃውያን አምላክ ግን ይሄው ፈርዖንን ተከትሎ እየመጣ ነው ብሎ ህዝቡ ተሸበረ፣ ተጨነቀ፣ አቅመ ቢስ መሰለ። ያን ጊዜ ሙሴ ወደ እግዚአብሔር ጮኸ። ላታስገባን ነው ወይ ያወጣን ብሎ አለቀሰ። እግዚአብሔር ግን ሙሴን የመከረው ምክር ምንድን ነው? ለምን ህዝቡን ታያለህ? ለምን ወሬ ትሰማለህ? ለምን ያዘኑ ሰዎች፣ የተሸከሙ ሰዎች፣ ማየት የማይችሉትን የሚመሩ ሰዎች፣ አካል ጉዳተኞችን የሚመሩ ሰዎች ወይም እኛንን ህዝቡን የምናሻግረው ብለው ህዝቡን እየነዱ የመጡትን ሰዎች ለምን ታያለህ? ባህሩን እኮ የምትሻገረው በተሻጋሪዎቹ ጥንካሬ ሳይሆን በእኔ ባሻጋሪው ጥንካሬ ነው። ተሻጋሪዎቹን ካየህ አትሻገርም፣ እኔን አሻጋሪውን ካየህ ትሻገራለህ። ዛሬ እኛ እዛ ላይ ነው ያለን። ብዙ ጭንቅ፣ ብዙ ሽብር፣ ብዙ አሳዛኝ አስደንጋጭ ወሬ ይሰማል። ብዙዎች በአካባቢያችን ሆነው ምንመራችሁ እኛንን፣ ምንወስዳችሁ እኛንን፣ በእኛ ኃይል፣ በእኛ ጉልበት፣ በእኛ አቅም ነው ያላችሁት፣ ካልሆነ አትኖሩም፣ አትሄዱም፣ አትሻገሩም ይሉናል። እነሱን መቀበል የለብንም። እነሱም እንደኛው ተሻጋሪዎች ናቸው እንጂ አሻጋሪዎች እኛ የምንመካው በአሻጋሪው ጥንካሬ ነው። አሻጋሪያችን እግዚአብሔር እንጂ በዙሪያችን ያሉት ፖለቲከኞች አይደሉም። በዙሪያችን ያሉት አክቲቪስቶች አይደሉም። መጣ ሄደ የሚሉት መረጃ ላይ የሚሉት ሰዎች አይደሉም። እነሱን ከሰማን እንደነግጣለን። እነሱን ከአየር እንፈራለን። ይቺ ቤተክርስቲያን እኮ ትናንት አይደለም የተጀመረችው፣ ዛሬም አይደለም የተጀመረችው፣ በክርስቶስ ደም የተጀመረች ናት። ሰዎች ስለፎከሩ የሚያጠፏት፣ ሰዎች ስለተበሳጩ የሚያነዷት አይደለችም እኮ። እንዴት አድርገን ነው የምናስባት ቤተክርስቲያን? ልክ ዛሬ ጧፉን እንዳቀጣጠለው እኮ ብሎ ማነው የሚያቀጣጥላት እኮ ቤተክርስቲያን አይደለችም እኮ። ብዙዎች እኮ ሞክረዋል መስሏቸዋል እኮ፣ ግን ስንቶቹ አለፉ? ቅድም መምህር ምረታብ ሲያስተምር ታላቁን ጻድቅና ሰማዕት አቡነ ጴጥሮስን አንስቷል። አቡነ ጴጥሮስ እኮ ምድሪቱ አትቀበልህ፣ የኢትዮጵያን ጠላት ምድሪቱ አትቀበል ብለው ገዝተውታል። እና ግዝቱ ኤክስፓየር ያደረገ ይመስላችኋል? ዛሬም እኮ የኢትዮጵያን ጠላት ምድሪቱ አትቀበል። ስንቱን ነቅለዋለች እኮ ኢትዮጵያ፣ ስንቱን በእኛ እድሜ እንኳ በዚህ 50 ዓመት ስንቱ ተነቅሏል። ከዚች ቤተክርስቲያን ጋር የተጋጨ፣ ከዚች ሀገር ጋር የተጋጨ ስንቱ ተነቅሏል። ይቺ ቤተክርስቲያን አለት ናት። አለቱ የሚወድቅበትም አለት ላይ የሚወድቀውም ሁለቱም ናቸው የሚጎዱት። ከዚች ቤተክርስቲያን የሚጋጭም እንዲሁ ነው። እኛ ስለሰማና እኛ ስለተሸበርን ኢትዮጵያ የምትሸበር እንዳይመስላችሁ፣ እኛ ስለተጨነቅን ቤተክርስቲያን የምትጨነቅ እንዳይመስላችሁ። ቤተክርስቲያን ታሳልፋለች እንጂ አታልፍም። ትራመዳለች፣ ትሻገረዋለች። ስንቱን አይቻልም የተባለውን የጭንቁን ዘመን ሁሉ ያለፈች ቤተክርስቲያን ያለች። ስለዚህ እግዚአብሔር አስጨናቂውን ነገር የሚያመጣው እኛ ነቅተን ተዘጋጅተን ለነገ እንድንሰራ ልጆቻችን ላይ እንድንሰራ፣
ህፃናቱ ላይ እንድንሰራ፣ ወጣቶቹ ላይ እንድንሰራ። ሁልጊዜ እንዲህ በደመቀው ጉባኤ በአዲስ አበባ ብቻ መዘግ መገናኘታችን እንድናቆም። እናንተ ተማራችሁ፣ ሂዱ ደግሞ እናንተ ወደ ገጠሩ ውረዱ። አምስት ክርስቲያን ብቻ ወዳለበት፣ አስር ምዕመን ብቻ ወዳለበት፣ አንድ ቤተክርስቲያን ዕጣን ጧፋቶ ወደ ተዘጋበት ወደዚያ ሂደን ካልሰራ በጉባኤ ብቻ የምንታደጋታል። መሄድ አለብን። መምህራኑ እኛን አስተማሩ፣ እኛ ደግሞ ወደ የገጠሩ እንሂድ እንሂድ። ሐዋርያት እንደዛ ነው ያሉት፣ ጌታ አስተማራቸው፣ እነሱ ደግሞ ሄዱ፣ እስከኛ ደረሱ። ዛሬ እዚህ ጉባኤ የተሰለፈው ሁሉ ሐዋርያ ነው መሆን ያለበት፣ ተማሪ አይደለም መሆን ያለበት። ተምሮ ልን ብሎ መሄድ አይደለም ያለ፣ ሐዋርያ ሁኑ መዝመት ነው በየመንደሩ መግባት፣ በየዞሩ በየወረዳው በየጎጡ እያንዳንዷን ቤተክርስቲያን እስክንሄድ እያንዳንዷ ቤተክርስቲያን አገልግሎቷ ልክ እንዲህ እስኪደምቅ ድረስ ማቆም የለብንም። ያን ማድረግ ከቻል እውነትም ደውሉ አንቅቶናል ማለት ነው። ካልሆነ ግን ደውሉን የሚመጡት ሰዎች ነገ ሲሄዱ መልሰን ስንተኛ፣ ደውል ደዋዮቹ ሲመጡ ስንነቃ፣ እንደገና ደውል ደዋዮቹ ወደ ሌላ አገልግሎት ሲሄዱ ስንተኛ ስንነቃ ስንተኛ ስንነቃ። ሰይጣን ይሰራል፣ እኛ እንተኛለን። እስከ መቼ እንደዚህ ነው የምንቀጥለው? ይሄ ስንቅ ሆኖ ስራ ሊያሰራን ይገባል። መጨነቁ መሸበሩ፣ የምንሸነፍ የምንጠፋ መስሎ መታየቱ እሱ አይሆንም ወዳጆች፣ አይሆንም። እቺ ቤተክርስቲያን በእኔ በምረታ ወይም እዚህ ባላችሁ ሰዎች የምትለካ አይደለችም። እኛን አይታችሁ ቤተክርስቲያኗን አትለኳል። እኛ የቤተክርስቲያኒቱ መለኪያ አይደለንም። ዛሬ ያሉትን አገልጋዮች አይታችሁ ቤተክርስቲያኒቱን አትለኳል። እቺ ቤተክርስቲያን በቅዱስ ጊዮርጊስ፣ በአቡነ ተክለ ሃይማኖት፣ በነ አቡነ አኖሬዎስ፣ በነ መርቆሬዎስ የምትለካ ናት እንጂ እኛ የምትለካ ቤተክርስቲያን አይደለች። በትልል መለኪያዋ ትልቅ ነው። በሴንቲሜትር የሚደረስባት በሚሊሜትር የሚደረስባት ቤተክርስቲያን አይደለች። ዛሬ ባሉት ሰዎች አትለኳል። በጭራሽ አንደርስባትም። እሷ እንደ መለኪያ መሆን ቀርቶ በእሷ መለካትም አንችልም። መለኪያዎቹ በጣም ትልቅ ናቸው። በጣም ትልልቅ ማንም ተነስቶ የሚችላቸው አይደሉም። የሚያሸንፋቸው አይደሉም። አጽማቸው የሚሰራ ግዝታቸው ዛሬም የሚሰራ ጸሎታቸው ዛሬም የሚሰራ ማንም ባይዋጋ፣ እኔ ባልዋጋ፣ እናንተ ባትዋጉ፣ ካህናቱ ዝም ቢሉ፣ ጳጳሳቱ ዝም ቢሉ፣ ራሷን ችላ የምትዋጋ ቤተክርስቲያን ነው። ራሷን የምትመክት ቤተክርስቲያን ነው። ራሷ የምታጠርፍ ቤተክርስቲያን ነው። በአካባቢያቸው ያሉን አትመልከቱ፣ ጨዋታዎቹን አትዩ። በየማህበራዊ ሚዲያ የሚጮሁትን ቤተክርስቲያንን ያፈረሱ ያስደነገጡ ይመስሏቸውን አትዩ። እንደው አንድ ምሳሌ ሰጥቻችሁ ሊጨርሱ፣ ከወራት በፊት ከአመታት በፊት የተነሱትን ሰዎች ታስታውሳለች። በቃ ቤተክርስቲያኒቱን ተረከብናት ብለው ሰው ቅዳሴ እንዳያስቀድስ ከቅዳሴ በኋላ ጉባኤ እየጠሩ ሰው በቤተ ክርስቲያን አውደ ምረት እንዳይገኝ ከቤተክርስቲያን አውደ ምረት ውጭ ጉባኤ እያዘጋጁ በጭራሽ በቃ ያለቀች መስሎ እኮ ነበረ ይች ቤተክርስቲያን። ገጠሩን ሁሉ የወረሱት እኮ መስለው ነበር። እነሱ በስማም ካላሉ መዝሙር እስከማይዘጋጅበት ደረጃ እኮ ደርስ ነበር። ግን የት አሉ ዛሬ? የት ገቡ እነዛ ሰዎች? የታሉ ሰዎች? ጊዜ ቢኖረኝ በደንብ አድርጌ ከመነሻ መድረሻቸው ነግራችሁ ነበር። ብቻቸውን የዘመቱ እንዳይመስላችሁ። በዘመኑ የነበሩ የደህንነት ተቋማትን ተተግደው ቤተክርስቲያኒቱን ሊያፈርሱ የተነሱ ሰዎች ነበሩ። በጀት ነበራቸው፣ ከውጭ አቅም ነበራቸው፣ ጉልበት ነበራቸው። እንደፈለጉ የሚያደርጉበት አቅም ተሰጥቷቸው ነበር። ግን ይቺ ቤተክርስቲያን ስትዋጋ አልታየችም፣ ስትፎክር አልታየችም፣ ስታጣራ አልታየችም። ቀስ አርጋ ግን ዛሬ የት እንዳሉ ታሪካቸው የት እንዳለ እነሱም የት እንዳሉ ማንም አያውቅም። እሷስ አለች፣ እሷ አለች፣ ይኸው ታበራለች፣ ይኸው በእናንተ እጅ ዛሬም ታበራለች። እና ከዚች ቤተክርስቲያን ጋር ታግሎ የሚያሸንፍ ሰው የሚኖር ይመስላችኋል? እና ይችን ቤተክርስቲያን መጣል የሚችል ሰው ያለ ይመስላችኋል? ተሞክሯል እኮ ተሞክሯል። ግራዚያኒ ሞክሮታል ጦር አዝምቶ፣ ሌሎች ሞክረዋታል ጦር አዝምተው አልቻሉም። ፖርቱጊዞች ሞክረዋታል፣ ስፓኒሾች ሞክረዋታል፣ ደርጉሾች ሞክረዋታል። እንኳንስ ዛሬ እንደው ዝም ብለው ብድግ ብለው መፎከር የቻሉት ሰዎች ሁሉ የሚያሸንፉ እንዳይመስላችሁ።
እቤት ግቡና አንድ ቤት ስራ አልስታችሁ። መቼም በየቤታችን ቡና ይፈላል፣ ቢያንስ ብርጭቆ ወይም ስኒ አይጠፋም። ስኒ ውስጥ ውሃ ሙሉና ስኒውን በጣም ነቅንቁት። ምን ይሆናል? በጣም ነቅንቁት። ውስጡ ውሃው በጣም እስኪዞር ድረስ ውሃው ምን ይሆናል? ይናወጻል አይደል? እና ያ ውሃ ሲናወጽ ህንድ ውቅያኖስ የሚናወጽ ይመስላችኋል? ቀይ ባህር የሚናወጽ ይመስላችኋል? ጣና የሚናወጽ ይመስላችኋል? ሻላ የሚናወጽ ይመስላችኋል? የእነዚህ ሰዎች ማዕበል የስኒ ማዕበል ነው። እነሱ ስኒውን ሲያዩት አገር ያተራመሱ ይመስላችኋል፣ ግን ስኒ ነው፣ ስኒ ነው። ከዛ አይዘልም። ውቅያኖሱ ስኒ ውስጥ ውሃ መኖሩን ራሱ አያውቅም። እንኳን የውቅያኖሱ ውሃ የብርጭቆ ውሃ ስኒ ውስጥ ውሃ መኖሩን አያውቅም። እቤት ያለው የበርሚሉ ውሃ እንኳን አይናወጽም። ጆግ ውስጥ ያለው ውሃ እንኳን አይናወጽም የስኒው ውሃ ሲናወጽ። ያንን መከራ የሚቀበለው ሰው ግን በጣም ብዙ ጉልበት ስለሚያወጣ ስለሚለፋ፣ እሱን ለማዞር በጣም ስለሚለፋ እና ብዙ የደከመ ስለሚመስለው አገሩ በሙሉ የተናወጠ ይመስላል። እሱን ደከመው እንጂ ውሃው ያው ነው። እነዚህም ሰዎች ይደግማሉ እንጂ ቤተ ክርስቲያን እንደሆነ ጸንታ ነው የምትኖረው። እኛ ግን ሳንሰራ ከኖር እኛ ነው የምንቀጠል። ሰው መቶ ነው እኮ እኔ እቀጣለሁ፣ እናንተ ትቀጣላችሁ፣ ሌሎቹ ይቀጣሉ። በዘመኑ ያለን ሰዎች ዋጋ ባለመክፈላችን እንቀጣለን። ሰው መቶ ነው ግን እኛ እንቀጣለን። ለምን አልሰራችሁም ተብለ የስራ ዋጋ ስለሚፈለግብን የመክሊቱን ዋጋ ስለምንጠየቅ እኛ እንቀጣለን። እሷ ግን አሸንፋ ትሄዳለች። ከዚህ ከእኛ ወገን ሰው ብታጣ ከሌላ ታመጣለች። ምን ችግር አለባት? እሷ ካላመነው ወገን ለአብርሃም ልጆች ከድንጋይ ይነሱለታል እንደተባለው፣ ካላመነው ወገን ከማያውቃት ወገን በቋንቋ ከማይመስለን ወገን ታመጣና ታስደንቀዋለች። ከፈለገች ተራራውን አናግራ፣ ጫካውን አናግራ፣ ድንጋዩን አናግራ፣ ውሃውን አናግራ። ከፈለገች ታምር እየሰራች ማንም አይሰሙ። ጸበሏ ይሰብካል እሷ ምን ችግር አለባት? እምነቷ ይሰብካል እሷ ምን ችግር አለባት? ገድሏ ይሰብካል፣ ንፍሮ ውሃዋ ይሰብካል እኮ ምን ችግር የለበታል? ታመጣና ታስደንቀዋለች። እኛ ግን ዋጋ እናጣለን። ስለዚህ መጨነቅ ያለብን ለእኛ ነው፣ ዋጋ ለምናጣው። እሷ ግን ጸንታ ነው የምትኖረው። ስለዚህ በማንም በምንም መሸበር የለብንም በማለት ነው። አመሰግናለሁ። እግዚአብሔር መልካም ነው በመከራ ቀንም መሸሸጊያ ነው። እግዚአብሔር መልካም ነው በመከራ ቀንም መሸሸጊያ ነው። ድምፃችሁ እግዚአብሔር መልካም መሸሸጊያ ነው። እግዚአብሔር መልካም ነው በመከራ መሸሸጊያ ነው።
ወንዶች ድምጻችሁ እግዚ በሰይፍ ያልቃሉ ሰይፍ የሚያነሱ የሚራራ የነዚህ ፈርድ ንጉሱ በቀኔ እርሱ ነው አይደለም ያንቺ በጸጋው ታጥረሺ በጸሎታች ኢትዮጵያ ተተለይ በእግዚአብሔር ታዛ ኢትዮጵያ ሰላም ሽብዛ ተተለይ በእግዚአብሔር ታዛ ኢትዮጵያ ኢትዮጵያ ሰላም ሽንዛ ተተለይ በእግዚአብሔር ታዛ ድምጻችሁ ኢትዮጵያ ሰላም ሽንዛ ተተለይ በእግዚአብሔር ታዛ ኢትዮጵያ ሰላም ሽንዛ ተተለይ በእግዚአብሔር ታዛ ድምጻችሁ ኢትዮጵያ ሰላም ሽንዛ ተተለይ በእግዚአብሔር ታዛ ኢትዮጵያ ሰላም ሽንዛ ተተለይ በእግዚአብሔር ታዛ ድምጻችሁ ኢትዮጵያ ሰላም ሽንዛ ተተለይ በእግዚአብሔር ታዛ ኢትዮጵያ ሰላም ሽንዛ ተተለይ በእግዚአብሔር ታዛ ድምጻችሁ ኢትዮጵያ ሰላም ሽንዛ ተተለይ በእግዚአብሔር ታ
ነች ኢትዮጵያን ማራት አገሬ በየቁመት መጠሪያ ስሜ ይብቃት ለልጁ ይውጣላት ፀሐይ አሁን ይዘርጋ እጅ ከሰማይ ኢትዮጵያ Yeah.
አይተዋትም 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 አገራችንን አገራችንን ኢትዮጵያ አገራችንን ኢትዮጵያ Yeah.